ሰላም ደስናችሁ ወደ ቻናሌ ቤተሰቦች ቤት መስራት ላሰባችሁ 72 ቆርቆሮ 5 ክፍል ቤት በክብ ኤልሼፕ በዚህ መልኩ ለመስራት በአሁኑ ሂሳብ ያ ማለት እንግዲህ ዛሬ ግንቦት 10 2016 ነው። በአሁኑ ሰዓት እስኪ ይሄን ቤት ለመስራት ምን ያህል ብር ያስፈልገናል የባለሙያ እንዲሁም ደግሞ የእንጨት ግዥ የቆርቆሮ ሙሉ ማቴሪያል ተጠቅላላ ቤቱ ቁሙ እስኪያልቅ ድረስ ምን ያህል ብር ያስፈልጋል ይህ መረጃ ወደ እናንተ የማደርስላችሁ ነው የሚሆነው። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ተጠይቃችኋለሁ። በጣም በቆንጆ ሁኔታ የተሰራ ቤት እንግዲህ አቋሙም የምታዩት ነው። ከሽን ያለ ቤት ነው። የዚህ አይነት ክብ ቤት ሲሰራ ቁመቱ ለቀቅ ሲል ቁመቱ ሲኖረው የቤቱ ውበት ይበልጥ በጣም ያሳምረዋል። ስለዚህ ውድ ተመልካቾች ቤታችሁን በምታሰሩ ሰዓት ጥሩ ባለሙያ እንደዚህ እንክት አድርጎ የሚሰራ ባለሙያ መምረጥ ይኖርባችኋል ማለት ነው። ውድ ተመልካቾች በቀጥታ አሁን ወደ ማቴሪያል ግዥ ወይንም ደግሞ ምን ያህል ማቴሪያል ተጀ የሚለው ነገር በዝርዝር የምናይ ይሆናል። እንግዲህ እንደተለመደው በቅድሚያ የሚሆነው የጠርብ ዋጋ ነው። ጠርብ ለዚህ ቤት 550 ጠርብ ፈጅቷል ወይንም ደግሞ 72 ቆርቆሮ 5 ክፍል ቤት ለመስራት 550 ጠርብ ያስፈልጋችኋል። ጠርብ እንግዲህ እንደነገርኳችሁ ብዙ ጊዜ 60 ብር ነው። አሁን ላይ የ550 ጠርቡ 33000 ብር ለጠርብ ብቻ ያስፈልጋል። ሌላው ቋሚ ነው። ቋሚ 110 ቋሚ ያስፈልጋችኋል። ቋሚዎቹ እንግዲህ መተዋቸው ፊት ለፊት እነዚህ በጣም ለቤቱ ወሰኝ የሚባሉ ናቸው ማለት ነው። ስለዚህ ቋሚ 110 ቋሚ ያስፈልጋል በ200 ብር 22000 ብር ለቋሚ ብቻ ያስፈልጋል። ሌላው ተሸካሚ የሚባል አለ። ተሸካሚ ደግሞ 20 ያስፈልጋል። አንዱ 450 ብር ነው። የ20ው 9000 ብር ለ ተሸካሚ ያስፈልጋል። ሌላው ግርግዳ ማገር ነው። ግርግዳ ማገር 250 የግርግዳ ማገር ያስፈልጋል። ከዚሁ እንግዲህ መወጠሪያ ምናምን ይወጣለታል። ስለዚህ በ100 ብር 25000 ብር ለግርግዳ ማገር ያስፈልጋል። ሌላው ቆርቆሮ ማገር ነው። ቆርቆሮ ማገር 30 ቆርቆሮ ማገር ያስፈልጋል። የ30ው በ200 ብር 6000 ብር ለቆርቆሮ ማገር ያስፈልጋል። ሌላው ቆርቆሮ ነው። ቆርቆሮ እንግዲህ መግቢያ ላይ እንደነገርኳችሁ 72 ቆርቆሮ ነው። ይህ ቤት 72 ቆርቆሮ በ650 ብር 46800 ብር ለቆርቆሮ ያስፈልጋል። ሌላው ግድግዳ ሚስማር ነው። ለግድግዳ ሚስማር 11 ባኮ ያስፈልጋል። 1 ባኮ 780 ነው። አሁን ላይ የ11ዱ 8580 ብር ለግድግዳ ሚስማር ያስፈልጋል። ሌላው ቆርቆሮ ሚስማር ነው። ቆርቆሮ ሚስማር 3 ባኮ ያስፈልጋል። 1 ባኮ 750 ብር ነው። የ3ቱ ባኮ 2250 ብር ለቆርቆሮ ሚስማር ያስፈልጋል። ሌላው እንግዲህ ከፈፍ ነው። ከፈፍ ዋጋው እንግዲህ የከፍ ዝቅ እያለ ነው ያለው በዚህ ወር ውስጥ። አሁን ላይ 1450 ሆኗል። 1400 ገብቶ ቆይ ከዛ 1350 እንደዚህ እያለ ነበር። አሁን ላይ 1450 ብር ገብቷል ለአንድ ከፈፍ በባለ 20 ቆንጆ የሚባለው ከፈፍ። ስለዚህ የ11ዱ ከፈፍ 15950 ብር ለ ከፈፍ ያስፈልጋችኋል። ሌላው የከፈፍ ሚስማር 1 ኪሎ ያስፈልጋል። ያ ማለት 200 ብር የከፈፍ ሚስማር ያስፈልጋል። ሌላው ቀለም ነው። ከፈፉ ሙሉ 11ን ከፈፍ ስለሚቀባ እሱን የሚቀባ 2 ሊትር ቀለም ያስፈልጋል። አንዷ ሊትር 300 ብር ነች። የሁለቱ 600 ብር ለከፈፍ ቀለም ያስፈልጋቸዋል። ብሩሽ መቀቢያ ያስፈልጋል 50 ብር እሱም ያስፈልጋል። ሌላው ነገር ነጭ ጋዝ ነው። ነጭ ጋዝ የከፈፉ ቀለም በነጭ ጋዝ ነው እና ተቀላቅሎ የሚቀባው እሱ 1 ሊትር ያስፈልጋቸዋል 100 ብር። ውድ ተመልካቾች ሌላው እንግዲህ የእንጨት ማስጫኛ ይሆናል። ይህን ከላይ የዘረዘርኩላችሁን እንጨቶች ያ ማለት 550 ጠርብ፣ 110 ቋሚ፣ 20 ተሸካሚ፣ 250 የግድግዳ ማገር፣ 30 ቆርቆሮ ማገር እንዲሁም እነዚህን ጠቅልል አድርጎ የማስጫኛ ወደ መኪና የሚጭኑበት እሱን ጨምሮ አንድ እንጨት በሶስት ብር ነው የሚጫነው። ጠቅለል ብሎ የማስጫኛውም የመኪና ኪራውም ሆኖ 6500 ብር ነው እንግዲህ ወደ ናስስ ሜዳ የገባው። ስለዚህ ለዚህ እስከ 6500 ብር ያስፈልጋችኋል። እንግዲህ እንደ ቦታችሁ ርቀት ነው። ብዙ ጊዜ ሰራላችሁ ትንሽ ራቅ ያለ ከሆነ እስከ 10000 ብር ናም ቆሰራላችሁ የነበረው ራቅ ባለ ቁጥር በቀረበ ቁጥር ደግሞ ዋጋው ይቀንሳል ማለት ነው። ስለዚህ ለዚህ 6500 ብር ነው። ሌላው ቆርቆሮና ከፈፍን
ከህንፃ መሰሪያ ከገዛችሁ በኋላ ወደ ቦታው ለማቅረብ እስከ 1000 ብር ያስፈልጋችኋል። ያው እነዚህም ግዴታ ሂሳብ ላይ የሚቀሩ ነገሮች ስላላደሉ ነው እያንዳንዷ የምጠቅስላችሁ። ወደ ተመልካቾች ከዚህ በኋላ እንግዲህ ምንድነው የቀረው? የባለሙያ ነው። የባለሙያ ይሄን ቤት የሰራው ባለሙያ 60000 ብር ኮዶ ራሳቸው ቆፍሮ ማለት ነው ከጎዶ ጀምሮ ተቀላላ ቤቱን እስከማቆም ድረስ 60000 ብር ነው ይሄን ቤት የሰራው። ስለዚህ ለባለሙያ 60000 ይፈጃል። አሁን ቤቱ አልቋል። ቤቱ በዚህ መልኩ ከቆመ በኋላ ወዳውኑ መሰራት ያለበት ምንድነው? እግሩ ለምስጥ ምናምን የተቃጠለ ዘይት እሱ ይቀባል። እስከ 30 ሊትር ይበቃዋል። 1 ሊትር 30 ብር ነው። የ30ው 900 ብር ተቃጠለ ዘይት ያስፈልጋቸዋል። ወዳውኑ እንግዲህ ምን መደረግ አለበት? ቤቱ ከቆመ በኋላ በፍጥነት ኮረት መሞላት አለበት፣ ጎዶ ማለት ነው። ለሱ እንግዲህ ይሄ ሙሉ ኮንትራክት ተሰጥቷል። 5000 ብር ያስፈልጋቸዋል። ይሄ እንግዲህ 5000 ብር የሆነበት በአህያ ጭነው የሚያመጡ ናቸው። ራሳቸው አምጥተው ራሳቸው ነው የሚሞሉት። ሙሉ ኮንትራክት ይዘውታል። 5000 ብር ለዚህ ያስፈልጋል። እንግዲህ በመኪና የምታስመጡ ከሆነ እስከ 10000 ብር ነው የሚያመጡት፣ አንድ ሲኖ ማለት ነው። ነገር ግን ራሳቸው የማያስገቡም። በአህያ አምጥተው የሚሞሉ ከሆነ ለወንዝ ቅርብ ከሆነ ብዙ የማይርቅ ከሆነ ለአህዮች የሚጭኑት ዋጋው ቀነስ ይልላቸዋል። ስለዚህ እንግዲህ ይሄ ጎሎ ወንዝ ስላለ ቅርብ ስለሆነ ለዛ ነው 5000 ብር የሆነው ማለት ነው። ውድ ተመልካቾች እንግዲህ ለዚህ ቤት ጠቅላላ ስንት ብር ፈጀ የሚለው ነገር ስትደምረው የባለሙያን ጨምሮ የእንጨት የከፈት ምስማር ሙሉ ቤቱ ኮረት እስከ ማስሞላው ድረስ 242930 ብር ፈጅቷል ማለት ነው። ከዚህ በኋላ እንግዲህ የሚያስፈልገው ምንድን ነው? የመጀመሪያ ስራ የሚሆነው ውሃ ልክ ማሳሰር ይሆናል። ከውሃ ልክ ቀጥሎ ወደ መረጋ መቃን መግጠም ይኖራል። ውስጡ ሁለት በአንድ ግርፍ ምናምን። ይህን እንግዲህ በተደጋጋሚ ምን ያህል ይፈጃል በሚል ብዙ ጊዜ ቪዲዮ ሰርቼላችኋለሁ። መለስ እያላችሁ ቪዲዮዎችንም ማየት ትችላላችሁ። አስፈላጊ ከሆነ ደግሞ ሙሉ ፊኒሽንግንም የማቀርብላችሁ ነው የሚሆነው። ለዛሬ ግን ይህንን ይመስላል። ላይክ ሼር ማድረጋችሁን አትርሱ። ላይክ አድርጉት። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ